ገድለ መርቆሪዮስ ህዳር 25 ቀን የሚነገር የቅዱስ መርቆሪዮስ ገድል ምዕራፍ 2 አንድ አምላክ በሚሆን በአብ መንፈስ ቅዱስ ስም እናምናለን። የገድልና ምስክርነት ህዳር 25 ቀን የሚነገር ተጋድሎውን የፈጸመው ኃይልና ብርቱ የሆነው የቅዱስ መርቆሪዮስ ሰማዕት ነው። ጸሎቱና በረከቱ ከኛ ጋር ይሁን ለዘላለሙ አሜን። በጣዖት አምላኪው ከሃዲው ንጉስ በዳኪዮስ ዘመን እንዲህ ሆነ። ከንጉስ ሹማምንቶች ዘንድ በክርስቶስ ያመነ ቢስጦስ የሚባል ሰው ነበር። ጥበብን የተማረ ፒሎፓዴር የሚባል አንድ ሰው ነበረ። ጦር ውጊያን፣ ፈረስ ግልቢያን፣ ጦር ውርወራን ሁሉንም ተማረ። በሐሳቡ ሁሉ በስውር በክርስቶስ የሚያምን ሆነ። መጽሐፍ ያነባል። ልጁ ፒሎፓዴር እያደገ መጣ። የክርስቶስንም ስም መውደድ ጀመረ። ያምንበታልም። ጾምን ጸሎትንና ምጽዋትን ቢያበዛም ደምግባቱ የሚያምር ፊቱ የሚያበራ ሆነ። ሰውነቱም ንጹሕ ሆነ። ድሃን የሚወድ ሩህሩህም ሆነ። አባቱና እናቱም ያገባ ዘንድ ሁልጊዜ ይጠይቁታል። እሱ ግን ማግባት አልፈልግም አለ። አባቱ ከሞተ በኋላ ንጉሡ ጠርቶ በአባቱ ዙፋን አስቀመጠው። ስሙንም መርቆሪዮስ ብሎ ሰየመው። ንጉሡ ፈጽሞ ይወደዋል። ዕድሜው 25 ዓመት ከሆነው በኋላ የእግዚአብሔር መልአክ በእጁ ሰይፍ ይዞ በሌሊት ታየው። መርቆሪዮስ ሆይ ሰላም ላንተ ይሁን፣ ጽና፣ ጠላትህን ታሸንፋለህ፣ አትፍራ አለው። ከዚህ በኋላ ሰይፍ ሰጠውና ከእርሱ ተሰወረ። ከዚህ ቀን በኋላ በርበር የሚባሉ ጠላቶች መጡ። ከንጉሥ ዳኪዮስም ሀገር ደርሰው ጠላትን ማረኩ። ዳኪዮስ ሰራዊቱን ሰብስቦ ሊዋጋቸው መጣ። ቅዱስ መርቆሪዮስ ተነሳና ከበርበር ሰራዊት ጋር ውጊያ ገጠመ። ንጉሥንና መኳንንቶቹን ገደላቸው፣ አባረራቸው። ከሰራዊቶቻቸውም ብዙዎቹን ገደለ። ንጉሥ ዳኪዮስ የበርበር ሰዎችን ባሸነፈ ጊዜ በታላቅ ደስታ ወደ ሀገሩ ተመለሰ። ከዚህ በኋላ ንጉሡ ቅዱስ መርቆሪዮስን ጠርቶ ርስት ጉልት ሰጠው። ወርቅና ብር፣ ልብስ፣ ፈረስና በቅሎ፣ ብዙ አሽከሮችንና ሌላ ገንዘብም ሰጠው። በአማካሪዎቹና በመኳንንቱ ላይ በመሳፍንቱና በመንግስቱ ሁሉ ላይ ሾመው። ንጉሥ የመርቆሪዮስን ቃል እንዲያከብሩ አዘዘ። ቅዱስ መርቆሪዮስም በታላቅ ምስጋናና ደስታ ወደ ቤቱ ተመለሰ። ከነጋ በኋላ ንጉሥ መሳፍንቱንና ባለስልጣናቱን ጠርቶ ወደ አምላኮቻችን መሄድ ይገባናል፣ እንሰዋላቸው ዕጣንና መስዋዕትን እናቅርብላቸው፣ በጠላቶቻችን ላይ እነርሱ ኃይልንና ድልን ስለ ሰጡን አሸንፈናቸዋልና ገድለናቸዋልና አላቸው። ንጉሥ ከመሳፍንቱና ከባለስልጣናቱ ጋር ተነሳና ወደ ጣዖቶቻቸው ሄዱ። ቅዱስ መርቆሪዮስ ግን ከእነርሱ ጋር ባለመሄድ ወደ ኋላ ቀርቶ ፈረሱን ያዘ። በሄዱ ጊዜም ወደ ቤቱ ተመለሰ። ከንጉሡ ሰራዊቶች አንዱ መጥቶ ንጉሥ ሆይ ለዘላለም ሕያው ነህ፣ በመሳፍንቶችህ ላይና በባለሥልጣኖች ላይ በሾምከውና ያከበርከው ታላቅ ሀብትን የሰጠኸው ይህ መርቆሪዮስ ትእዛዝህን አላከበረም፣ ቃልህንም አልሰማም፣ ለአምላኮችህም አልሰገደም አለው። ንጉሡም ሰውዬ ሆይ በመርቆሪዮስ ላይ ክፉ ነገርን አልሰማም፣ ከእርሱ ጋር ጠብ እንዳለህ አውቃለሁ። ነገርህ እውነት ከሆነ ለእኛና ለአምላኮቻችን ቀና ብዙ ሀብት እንሰጣለን። ነገርህ ሐሰት ከሆነ ግን በአንተ ላይ ከባድ ቅጣት ይከተልሃል አለው። ያን ጊዜም ቅዱስ መርቆሪዮስ ወደ እርሱ ፈጥኖ ይደርስ ዘንድ ንጉሡ መልእክተኛ ላከ። መርቆሪዮስም ዛሬ ወደ አንተ መምጣት አልችልም አለው። ንጉሥ መልእክተኞችን በጦርነቱ ደክሟልና ተውት፣ ትንሽ ይረፍ አላቸው።
በበነጋው በማግስቱ ንጉሱ መልእክተኛ ልኮ ቅዱስ መርቆሪዎስ መጣና በንጉሱ ፊት ቆመ። ንጉስ ዳኪዎስ ብዙ ገንዘብ የሰጠህን ከፍ ከፍ ያደረግንህን ያከበርንህን የካድነው እውነት ነውን? አምላኮቻችን ኃይልንና ብርታትን በውጊያው ላይ እንደሰጡህ ጠላቶቻችንን እንደገደልክ እንዳሳደድክ አላወቅህምን? አንተ ለአምላኮቻችን ትሰዋላቸው ዘንድ መጽዋትንና ቁርባንንም ታቀርብላቸው ዘንድ ትሰግድላቸውም ዘንድ ይገባሃል አለው። ቅዱስ መርቆሪዎስ ንጉሥ ሆይ የሰጠኸኝ ሀብትህን ወደ አንተ ይመለስ፣ ለእርሱ ፍቅር የለኝም። ንጉሥ ሆይ ስማ ልንገርህ፣ አጵሎን አምላክህ ራሱን ማዳን የማይችል ድንጋይ ነው። ርዳኝ ባልከው ጊዜም አይረዳህም። እኔ አላውቀውም አልሰግድለትምም። እኔ የማምንበትም አምላኬ ኢየሱስ ክርስቶስ ነው። ስለ ስሙም እሞታለሁ። መልአኩን ልኮ ያዳነኝ ያጽናናኝ የረዳኝ እርሱ ነው አለው። ቅዱስ መርቆሪዎስ የውስጥ ቅናቱንና ልብሱን አውልቆ በንጉሱ ፊት ጣለለትና የሰጠኸኝን ውሰድ አለው። ያን ጊዜ ንጉስ ከመጠን በላይ ተቆጣ። ያስረው ዘንድና በተፈተለ መግረፊያ ይገርፈው ዘንድ ወደደ። በምድር ላይ ደሙ እንደ ውሃ እስኪፈስ ድረስም ገረፈው። ወደ እስር ቤት ወሰዱት። የእራት ግብዣ በሆነ ጊዜም ታላቁ ንጉሥ ለመርቆሪዎስ በልቡ አሰበ። ልቦናውን ደስ ያሰኘው ዘንድ የጣመ ምግብና የጣመ መጠጥ ያመጡለት ዘንድ ቁስሉንም ያጥቡለት ዘንድ አዘዘ። መልእክተኛው መርቆሪዎስን ንጉሥ የተመታኸው ቁስልህ ይድንልሃል፣ አንተ ነገሬን ስማ፣ ለአምላኮቼ ሰዋ፣ ሰውነትህን አታጎሳቁል፣ እኔም ስጋህንና ሞትህን አልፈልግም፣ እወድሃለሁ ይልሃል አለው። መርቆሪዎስ ግን ነገራቸውን አልሰማም፣ ምግባቸውንም አልበላም፣ መጠጣቸውንም አልጠጣም። በነጋ ጊዜም ቅዱስ መርቆሪዎስን በንጉሱ ፊት አቀረቡት። ከሃዲው ንጉስ መርቆሪዎስ ሆይ ስራይ እንዳለብህ እወቅ። ቁስልህን ማን አዳነህ? ክርስቶስ ማዳን ይችላልን? ነገሬን ስማ፣ ለአምላኮቼም ሰዋ። በታላቁ አምላክ በአጵሎን ማልኩልህ ሴት ልጄን አጋባሃለሁ። የመንግስቴን እኩሌታ ግማሹን እሰጣለሁ። በግዛቴም ከእኔ ጋር ትሆናለህ። ስጋህን በስቃይ አታንገላታ አለው። ቅዱስ መርቆሪዎስም የፈለግከውን አድርግ፣ አምላኬን ኢየሱስ ክርስቶስን አልተውም አለው። ያን ጊዜም ንጉሥ ራሱን አቁማዳ ያወጡ ዘንድ በራሱ ላይም የእሳት ፍም ያደርጉ ዘንድ አዘዘ። እንዳዘዛቸውም አደረጉ። ሚካኤል ከሰማይ ወቅዱስ መርቆሪዎስ ወርዶ የእሳቱን ነበልባል አጠፋው፣ ስጋውንም አልነካውም። ከሃዲው ንጉሥ የብረት አልጋ ያመጡ ዘንድ በስሩም እሳት ያነዱ ዘንድ ቅዱስ መርቆሪዎስን በላዩ ላይ ያስቀምጡ ዘንድ አዘዘ። ነገር ግን ምንም አልደረሰበትም። ንጉሥ እጁንና እግሩን ያስሩት ዘንድ ዳግመኛም በፈረስ ጅራት ያስሩት ዘንድ አዘዘ። ወደ ሁሉም የሀገር ዳርቻ ጎተቱት፣ ወደ ወይኒ ቤትም አስገቡት። ነገር ግን ሚካኤል መልአክ ያጸናዋል። የንጉሱ ባለሟሎች ሰራዊቱና መሳፍንቱ ጠዋት መርቆሪዎስን ወዳለበት ወይኒ ቤት ሄደው ይህን ጥልቅ መከራ ተሸክመህ ስናይ ወዮልን፣ ለነፍሳችን ፈራን፣ ስጋህን በዚህ መከራ አታሰቃይ፣ ምክራችንን ስማ አሉት። ወደ ንጉሱ ተመልሰው በፊታችን መርቆሪዎስን ታሰቃየው ዘንድ አንሻም፣ ነገር ግን ነገራችን ካልሰማህ ብቻህን ትተንህ እንሄዳለን ብለው ጮሁበት። ከዚህ በኋላ በኪሩቤል ላይ የሚቀመጥ ዙፋኑ እሳት የሆነ ኪሩቤል የሚሸከሙት ጌታችን ኢየሱስ ክርስቶስ በመንፈቀ ሌሊት በወይኒ ቤት ለቅዱስ መርቆሪዎስ ታየው።
ቅዱስ መርቆሪዮስን እኔ የመረጥኩህ በአላውያን ነገስታት ፊት በስሜ ያመንክ ወዳጄ ሆይ ሰላም ላንተ ይሁን። ስምህን በሕይወት መጽሐፍ ጻፍኩልህ። ሶስት አክሊሎችን ሰጠው፣ አንዱ ስለ ድንግልና፣ ሁለተኛው ስለ እምነትህ አንዱ ስለ ድንግልና ሁለተኛው ስለ እምነትህ ሶስተኛው ደግሞ ስለ ስሜ ደም መፍሰሱን ሰጠው አለው። ዳግመኛም እግዚአብሔር መርቆሪዮስን በስምህ ቤተ ክርስቲያንን የለሰራ እኔ ከአብርሃም ከይስሐቅ ከያዕቆብ ጋራ በመንግስተ ሰማያት ቤትን እሰራለታለሁ። እጣንን ቁርባንን ለቤተ ክርስቲያንህ ለሚሰጡ ሁሉ እኔ አቤልና የቆርኔሌዎስን መስዋዕት እንደ ተቀበልኩ እቀበለዋለሁ። ልጁን በስምህ ለሚሰይም እኔ በመንግስተ ሰማያት ዋጋውን እከፍለዋለሁ። ገልህን ለሚጽፍ ለሚያጽፍ ከቤቱም ለሚያስቀምጥ በቤት ውስጥ ህመም፣ ችግርና ረሃብ አይኖርም አለው። ከዚህ በኋላ መድኃኒታችን ለመርቆሪዎስ ሰላምታ ሰጥቶት በታላቅ ምስጋና ወደ ሰማይ አረገ። ከነጋ በኋላ ከሃዲው ንጉሥ መርቆሪዎስን ያመጡት ዘንድ ከአገር አውጥተው በጫካና በወንዝ ዳር ወስደው አንገቱንም በሰይፍ ይቆርጡት ዘንድ አዘዘ። እጁንና እግሩን አስረው ወሰዱት። ከብርቱ ክብደት የተነሳ ሲሄድ ወደቀ። መርቆሪዎስ ቆሞ እጁን ዘርግቶ ወደ እግዚአብሔር ጸለየ። አባታችን መምህራችን፣ ዓለምን ሁሉ የያዝክ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ አመሰግናለሁ። መንፈስ ቅዱስ ሆይ አመሰግናለሁ። ጰራቅሊጦስ ሆይ አለምንሃለሁ። መምህሬ አምላኬ ኢየሱስ ክርስቶስ ሆይ ነፍሴን ተቀበል። እንደ ንጹህ ዕጣንም በፊት ታርግ አለ። ዳግመኛም ስጋዬን የሚጠብቅ ሚካኤልን ትልክልኝ ዘንድ እለምንሃለሁ። ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ስጋዬን የሚቀብር አንተ ወደ ፈለክበት የሚወስድ እዘዝ። ስጋዬ በአንተ ዘንድ የተዘጋጀ ይሁን። ልጃቸውንም አንተ አጽናው፣ ስጋዬን የሚገንዙትንም ጠብቃቸው። ጌታዬ ሆይ ስጋዬ ወደ ተቀመጠበት ጦር ወይም ሰይፍ ወይም መንፈስ ርኩስ እንዳይቀርብ እለምንሃለሁ አለ። ምስጋናና ውዳሴ ኃይል ከአባትህ ጋራ ማህያዊ ከሚሆን መንፈስ ቅዱስ ጋራ ለአንተ ይሁን ዛሬም ዘወትርም ለዘላለሙ አሜን። ኅዳር 25 ቀን ራሱን ሰጠ፣ አንገቱንም ቆረጡት። ሰማዕትነቱን በእግዚአብሔር ሰላም ተፈጸመ። አሜን። መርቆሪዎስ ብዙ ታምራትን አደረገ። ጸሎቱና በረከቱ ለዘላለሙ ከእኛ ጋር ይሁን አሜን።